ይድረስ ለክቡር ጠቅላይ ሚኒስትር። ክቡርነቱ ስለ ሰሞንኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፈተና የሰጡትን ማብራሪያ ሰማሁት። ከተሾሙበት ዘመን ጀምሮ ያደረጉልንን መልካም ነገሮች ዘርዝረዋል። የውስጥና የውጭ ሲኖዶስ የሚል መከፋፈልን ማስቀረቱ፣ አቡዳቢ መቅደስ እንዲኖረን ማድረጉ በቤተ ክርስቲያን ለዘላለም የማይረሳ በጎ ስራው ነው። ነገር ግን የተወረሱ ህንፃዎችን መመለስ፣ መሬት መስጠት የመሳሰሉ ነገሮች ግን ስለሚያስተዳድረው ህዝብ ሊያደርግ የሚችል እንጂ በየቀኑ አመስግኑኝ የሚያስብል ውለት አይደለም። ደርግ አቡነ ቴዎፍሎስን ገደለ፣ የሰሩትን ህንፃ ወረሰ። የተገደሉ ፓትርያርካችንን መመለስ ባይችሉም ጊዜው ሲደርስ ህንፃችንን መልሰውልናል። የራሳችንን እንጂ ሰርቶ የሰጠን መንግስት የለም። ፍርድ መጠንቀቁን ብናደንቅም ጽዋት ተደርጎ እንደተሰጠን አድርጎ በየቀኑ ማነሳሳት ግን አስፈላጊ ነው ብዬ አላምንም። ይልቁንም ወሮ በላ ጳጳሳት እየወረሩኝ ነው፣ መንግስት ህግ ያስከብርልኝ ብላ በጠየቀች ቤተ ክርስቲያን ፊት ቀርቦ እንዲህ ያለ ንግግር ማድረግ እየጠበቅን የነበርን እኛን አሳዝኑናል። ተርቦ የሚለምንን ሰው ከዚህ በፊት ስለወሰደው እንጀራ እየተረኩ ማዘግየት ችግረኛውን ሰው በረሃብም በነገርም እንዲጎዳ ማድረግ ነው። ከጀመሩት አይቀር ጉዳታችንንም ቢናገሩልን ኖሮ ደስ ይለን ነበር። በሃይማኖታቸው ምክንያት የታረዱ ምዕመናን በሐረር፣ በጅማ፣ በወለጋ፣ በአርሲና በሌሎች ስንት ናቸው? ታቦት አጅበ የሚሄዱ ወጣቶች በመንግስት ወታደር አልተገደሉብንምን? ታቦቱን ወደ መቅደሱ ማስገባት ተከልክለን የመንግስት ታጣቂዎች መንገድ ዘግተውብን ከጎዳና አላደርንምን? አርቲስቱ ሲገደል፣ ጀዋር ሲከበብ፣ ለውጥ ተደርገው የታረዱ ምዕመናንስ? እናቶች ወዳቸው ተቀደደ፣ ጡታቸው ተቆረጠ፣ ወንዶቹ ብልታቸው ተሰለበ፣ ሰው በሳት ነደደ። የመስቀል ማክበሪያ ቦታችንን በጴንጤ ሹማምንቶች ተቀምተን ሳናከብር የቀረንባቸው አካባቢዎች መኖራቸውን ሳያውቁምን? የኩራዝን ጭሱን ይከላከሉታል፣ መብራትነቱን ይጠቀሙበታል ብለን እያለፍነው ነው እንጂ ብልጽግና ከጠቀመን ይልቅ የጎዳን ብዙ ነው። በተጨማሪም የትግራይ ክልል ጳጳሳት በጦርነት ወቅት ያወጁትን አዋጅ ማነጻጸሪያ አድርገው ማንሳቱ ተገቢ አይደለም። ያ በጦርነት ጊዜ የቀረበ ጥያቄ ነው። ብስጭትና ሌሎች ተደራራቢ ችግሮች ነበሩ። በጦር ተከቦ እየተዋከበ ለነበረ ህዝብ መግለጫ ማውጣት ነበረብን? ሰልፍ መጥራትስ ነበረብን? በዚያው ስለ የትግራይ ጳጳሳት ጥያቄ ጦርነቱን አውግዙልን፣ ህዝብ ተጎዳብን የሚል ነው እንጂ የብሔር የዘር ጥያቄም አልነበረም። የአሁኑ ግን የፖለቲካ እንጂ ሃይማኖት መልክ የሌለው ጥያቄ ነው። ቤተ ክርስቲያን አድርገ የማታውቀውን ከእኔ ወገን ሸዋሚ አንሷን ሊጨመርልኝ የሚል ነው። አባቶቻችን ያቆዩን ጥያቄ አባት አንሶናን ሊጨመርልን የሚል ነው። መልካሙ ጥያቄ ይኸው ነው። ቅዱስ ሲኖዶስ ለብሔር ብሔረሰቦች የሚከፋፈሉ መናብርት የሉትም። እንኳን ኢትዮጵያውያኑን ይቅርና ከውጭ የመጡትንም አባት አድርገ የምትቀበል ቤተ ክርስቲያን ናት። ግልጽ ወረራ በዘመኑ እየተፈጸመብን መሆኑን ባይሰሙኝም ልነግሮ እፈልጋለሁ። መንግስቶ ጣልቃ ያልገባ ለማስመሰል የሄዱበትን መንገድ ሳየው ታዘብኩም። እነ የጅማ ፖሊስ ለቤተ ክርስቲያን ቡራኬ የተጋበዙ ሊቃነ ጳጳሳትን ወደ ከተማችን ማንም እንዳይመጣ ብሎ በስልክ መከልከሉን፣ የሀገረ ስብከቱን ሊቀ ጳጳስ ከብዙ መንገላታት በኋላ ከከተማ አስወጥቶ መስደዱን አልሰሙምን? የጅማ ሀገረ ስብከት ተንቀሳቃሽ ንብረቱን እንዳያንቀሳቀስ መታገዱንስ አያውቁምን? ጉዛን በታጣቂ ታጅቦ ለጋ መግባታቸውንስ አላዩም? ወታደር ቁልፍ ሰብሮ ሲያስገባቸው መረጃ አልደረሱትም? ጣልቃ መግባቱንም አልፎ መንግስት ሃይማኖት ለመመስረት እየሰሩ ያሉ ሰዎች ባጠገቡ አሉ። ግን ላስተማረ ህጋዊ ተቋም አቤቱታ መልስ ለመስጠት